Shalom የተወደዳችሁ የእግዚአብሔር ቤተሰቦች ሰላምና ጸጋ ይብዛላችሁ ከፊታችን ሚያዝያ 4 ለተ ሮብ በአዲስ አበባ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ የጌታችን የኢየሱስ ክርስቶስ ትንሳኤ ባልን ምክንያት በማድረግ ልዩ መንፈሳዊ ፕሮግራም ተዘጋጅቷል በዚህ ሚያዝያ 4 ለተ ሮብ በአዲስ አበባ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ በተዘጋጀው ልዩ ዝግጅት ላይ የእግዚአብሔር ወንጌል በኃይል ይሰበካል የመንፈስ ቅዱስ መገኘት በመካከላችን ይሆናል ስለዚህ በሚያዝያ 4 በተዘጋጀው ልዩ ፕሮግራም ላይ በስፍራው በመገኘት እንድትባረኩ ሁላችሁም ተጋብዛችኋል ደጆች ይከፈታሉ የሞተ ነገራችሁ ይነሳል ሰላምና ጸጋ ይብዛላችሁ ሻሎም